2012ን አስመልክቶ እንግዲህ አንድ በአርቲስቶቻችን ዙሪያ አንድ ሰርፕራይዝ አለ። ብዙዎቻችሁ በወላፈን ድራማ የምታቋት አክትረስ ንግስት ፍቅሬ ዛሬ እንግዲህ ከተዋዛዋሽ ደናሽ አብዮት ካሳንሽ ጋር የፍቅር ግንኙነት እንደጀመሩና ህይወታቸውን አንድ ላይ ለመምራት እንደመረጡና ዝግጁ እንደሆኑ እሷም በኢንስታግራም ገጿ ላይ እሱም ደግሞ በፌስቡክ ገጹ ላይ አስተዋውቀዋል። እንደምታውቁት አብዮት በጣም ልዩ በሆነ የአደናነስ ስልት ነው የኢትዮጵያ ህዝብ ልብ ውስጥ የገባው። ንግስትን ያወቅናት ደግሞ ተወዳጁ ወላፈን ድራማ ላይ በመተውነው ገጸ ባህሪ ነው። እንደምታውቁት ከሁለት ወር በፊት አንድ ደግሞ ጥሩ ያልሆነ ዜና ስለሷ ነበረ። ከቀድሞ እጮኛዋ ጋር ተለያይታለች ተብሎ ይወራ ነበረ እና እንደውም ኢንስታግራም ገጿ ላይ ይሄ የኤን ፕሮግራም ይሄንን ቪዲዮ ሳዘጋጅ በፊት ቀለበት ሲያደርግላት የነበረውን ቪዲዮ ለማግኘት እሷ ለጥፎ ስለነበረ ኢንስታግራም ገጿ ላይ ለማግኘት ስፈልገው የለም። እንደውም በጣም ብዙ ፎቶዎቿንና ቪዲዮዎቿን ድሊት አድርጋ ነበረ። እንግዲህ ይሄ ያው በግልጽ የሚያሳየው ከልጁ ጋር አለመስማማት እንዳለ ነው። እሷ ያው ግልጽም አድርጋ ባትናገር ነገር ግን ይሄው በአዲስ አመት ደግሞ አዲስ ፍቅር አዲስ ግንኙነት ከተወዛዋዥ አብዮት ካሳነሽ ጋር ጀምራለች። በጣም ደስ የሚል ነው። ከሁለት ወር በፊት የተወራባት ከፍቅረኛዋ ከጮኛዋ ጋር ተለያይታለች የተባለው ነገር እውነት ነው ማለት ነው። የድሮ ጮኛዋ እንደምታውቁት በልደቷ ቀን ነበረ ሰርፕራይዝ ያደረጋት። ሃናን ልደቷን ሊያከብሩላት ጠርተዋት እዛው ልደቷ ላይ ነበረ የድሮ ጮኛዋ እንግዲህ ቀለበት ያደረገላት እና ሰርፕራይዝ ያደረጋት። እሷም በዛ ሰዓት እሺ አገባሃለሁ ብላ ቀለበቱን ተቀብላ ነበር። ነገር ግን ያው ህይወት ነውና አንዳንድ ነገሮች እንዳሰብናቸው ስለማይሄዱ ከልጁ ጋር መቀጠል አልቻሉም። በዛ ምክንያት እንግዲህ ተለያይታ ነበረ። እንደ ተለያየች ብዙ ተወርቶ ነበረ። እሷ እንግዲህ ምንም አላለችም ነበር። ይሄው በአዲስ አመት መስከረም አንድ ላይ ነው እንግዲህ ካቢዮት ጋር የፍቅር ግንኙነት እንዳላት እሱም እሷም በፌስቡክ እና በኢንስታግራም ገጻቸው የገለጹት። ይሄ መልካም ዜና ነው። እኛ ምኞታችን ህይወታቸው የሰመረ እንዲህ በደስታ የተሞላ እንዲሆን ነው የምንፈልገው። አብዮትም ያው እንደምታውቁት ጎበዝ ኢትዮጵያዊ፣ ሀገሩን ወዳድ፣ ለሙያው ሁል ጊዜም ቢሆን ቀድሞ የሚዘጋጅ ለሙያው አክብሮት ያለው ታላቅ ታዋቂ ደናሽ ነው። እሷም እንግዲህ እንደ አዲስ አርቲስት ብዙ ነገሮች ይጠበቁባታል። አይ ሆፕ ይሄኛው ፍቅሯ ደስተኛ ያደርጋታል ብዬ ተስፋ አድርጋለሁ። ለአብዮትም እንዲሁም ለንግስት እንግዲህ መልካም የፍቅር ዘመን ይሁንላቸው ነው የምንለው በ2012። ይሄ በጣም ጥሩ ሰርፕራይዝ ነው። ለምን? ያው ፍቅር ስለሆነ ማለት ነው። ይሄንን ልንላችሁ ነው የመጣ ነው። እንግዲህ አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። መልካም አዲስ አመት ይሁን በእያላችሁበት። ቻው።